ተመልካቾቻችን ከዚህ ፕሮግራም በኋላ እንግዲህ ባልደረባችን ሂያብ ስራ አንድ ወግ አለኝ ትላለች ወጓን የምታቀርብላችሁ ይሆናል። ትልቅ መሶብ ይታየኛል። በተለያዩ ህብረ ቀለማት ያጌጠ መሶብ፣ በደህ ጥበብ ውጤቶች ያጌጠ መሶብ፣ በጉራማይሌ ውስጥ ውበቱ የሚወጣ መሶብ፣ ብዙዎችን መመገብ የሚችል መሶብ። አያታችን ነች። ከበረዶ የነጣ ነጭ ሻሽዋን ካናቷ ሸብ አድርጋ በሰፊ ሀገር ልብሷ ቦለል ቦለል እያለች መሶቡ ላይ ባለው አቡጀዲ መሳይ ነጭ ጤፍ ላይ በሸክላ ድስት ሽክም ያለ የዶሮ ወጥ ፍስስ አደረገችበት። በመሶቡ ዙሪያ የተቀመጡ ተናናሽ ወንድምና እህቶች በአግባቡ መመገብ ቢጀምሩ ከመረቁ መሃል አምልጣ የወጣች አንድ የተቀቀለች እንቁላል ግን እኔ ልብላ እኔ ልብላ ለኔ ሁን ለኔ ሁን ከማለት አልፎ መጣላትና መሻማት ጀመሩና ወንዶቹ በጉልበታቸው ተናጥቀው ሲበሉ ሴቶቹ ግን ያለምንም ነገር ባዶጃቸውን ቀሩ። እንዴ ምንድነው ጉዱ? በሞላ ማጀት ባልጠፋ እንቁላል ከመሸዲ ባመጣችሁት ራስ ወዳድነት ነው መጣላታችሁ። እቺ ወደደች ብትወደድ መሸሻ። ከናቴ ወፍራም መዳፍ በተረጨው ውሃ ደንግጬ ነቃሁ። እላይሽ ላይ ሳር በቀለብሽ እኮ እናት አለ። ተነሽ እንጂ አውዳመትም አይደል እንዴ? ላፍታ ቀስቀሳይን ብትወጣም በህልሜ ሲያቃዠኝ ያደረውን ህልም ማብሰልሰል ያስኩ። ጎበዝ ህልም ተርጓሚ ባልሆንም አያቴ ኢትዮጵያን መሶቡ የሀገሬን ትልቀትና ህብረ ቀለማዊ ውበት እህትና ወንድሞቼ ህዝቦቿ ሲሆኑ እንዴት እንዳሰብኩት ባላውቅም እንቁላሏ ግን ሁሉም ለራሱ የሚመኘውና ከወንድሙ ክፉኛ የሚያርቀው መሬት ሲመስለኝ እንቁላሉን ተሻምተው የበሉት አልጠግባይ ጉልበተኞች፣ ባዶ እጃቸውን የቀሩት ደግሞ የሀገሬ ምስኪን ገበሬዎችና እናቶች ታወሱኝ። ዛሬ ልደት ነው አይደል? ዓለምን ሊያድን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከእመቤታችን ቅድስት ድንግል ማርያም በበረት ሲወለድ እኛ እንዴት በልባችን ፍቅር መወለድ አቃተው? አውዳመቱ የስጦታ በዓል ነውና ሁላችንም በምንሰራበት ቦታና በምንማርበት አካባቢ ውስጥ እንደየአቅማችን ስጦታ ስንሰጣት እግዚአብሔርም አንድያ ልጁን ከ2000 ዓመት በፊት ሲሰጠን ምን ነው ታዲያ እኛ ለወንድም እህቶቻችን ልባችንን ሰሰተን ሰውነታችንን ወንዝ ወርደን ታጥበን ግን ቆሻሻ ልብስ ብንለብስ ምቾት ይሰጠናል? መልሱን ለእናንተ ልተውና የዓለም መድኃኒት ክርስቶስም በአመት አንዴ ሳይሆን በንጹህ ልብ በፍጹም ፍቅርና ደስታ እለት በእለት ልባችንን ቤተልሔም ያደረግንለት ስንቶቻችን ነን? እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ እንዳለው እርስ በርሳችን የተፋቀርንና የተዋደድንስ ስንቶቻችን ነን? እህቴን ጠልቼ ክርስቶስን ወዳለው የአምላኬ ፍቅር ለዘላለም በልቤ ነክሳል። ውሸት ውሸት። ወንድሜን ገፍቼ ሀገሬን በዘር በጎጥ ከፋፍዬ ህዝቦቿን ገድዬ ህፃናትን ያለ ወላጅ ድኩማንን ያለ ጧሪ ቀባሪ አስቀርቼ የክርስቶስ ስም ከዘላለም እስከ ዘላለም የተባረከ ይሁን ብል ሐሰት ሐሰት። የምናውቃትን እህታችንን የምናውቀውን ወንድምና ወገኖቻችንን ሳንወድና ሳናፈቅር እንዴት የማናውቀውን ክርስቶስ ልንወድ እንችላለን? እንደወጣን መቅረት፣ የወጣቱ ድንገተኛ ሞት፣ በዘር መገዳደል፣ የብሽታ ወረርሽኝ፣ የአዛውንቶች ሐዘን፣ የህፃናት ሰቀቀን፣ ስስት፣ ቅናት፣ ተንኮል፣ ምቀኝነት፣ ክፋት ከክርስቶስ መንገድ ሸፈፍ እንድንል የሚያደርጉን አያሌ የዲያብሎስ ስራዎች ተለመዱና ትክክለኛ ሳይሆኑ ሳይመስለንም አልቀረ። በዘር በመሬት እንቢና አልጠገባይነት መጨፋጨፉስ ቢሆን ልብ ብንል ኖሮ እንደ ቃሉ አፈር ነህና ወደ አፈር ትመለሳለህ የሚለው ቃል መች ይጠፋን ነበር?
قال قيس على النساء أنا بيجي يكرك ده ساعتين تملكتك كتواتو أرسى كسلا سيلال لتزكى يدرسج راديو نيندمزج أمركو بالبيت ولد يسوسي بالبيت ولد يسوسي بتالهيم تهون لنفسي بتالهيم تهون لنفسي يجي تاتشني مداني تاتشن يا كريستوس صقا كولاتو كايون كبراتنا كبران يا سلام كاثوليك تلفزيون ايتوبيا تملكاتوچاچن انغدي پروگراماچن اندي اندي ياله ود متناققو درسال پروگراماچنن كما متناققاچن بفيت كن بالدربوچي هايمانوتنا ستيفانوس كاديس ابا اند ليو يبال پروگرامي زولاچو يقربالو كنسو گا ملكام.